ይስጥልኝ ወደ ተመልካቾቼ እንዴት ናችሁ? ደህና ነኝ እግዚአብሔር ይመስገን። እንኳን አደረሳችሁ ለቡሄ በዓል በመሆኑ ዛሬ የሙልሙል አገጋገር አብረን መንጋገር ይሆናል። ወደ አገጋገሩ እንሄዳለን ማለት ነው። እዚህ ጋር ያዘጋጀሁት ቅመም አለኝ። ጥቁር ቅመምና ነጭ ቅመም የተፈጨ አንድ ላይ ተደባልቆ የተፈጨ አለኝ። ስኳር እንደ ፍላጎታችሁ ነው። እኔ ስኳር ጨምራለሁኝ። 3 የሾርባ ማንኪያ ስኳር አድርጌያለሁኝ እና ግማሽ ሻይ ማንኪያ የሚያክል ጨው አዘጋጅቻለሁ። እዚህ ጋር የፈረንጅ እርሾ አለኝ። አንድ የሾርባ ማንኪያ የፈረንጅ እርሾ አረጋለሁ። እዚህ ጋር ዱቄት አለኝ። ዱቄትም ያው የምትፈልጉትን ዱቄት መጠቀም ትችላላችሁ። እኔ አብዛኛውን ጊዜ በዚህ በነጩ በቢጫ ዱቄት ነው የምጠቀመው። ብዙ ጊዜ ፓኪስታን ሱቅ ነው የሚገኘው እና ሰልፈሪዝንግ ፍላወርም ትንሽ ቀላቀልበታለሁኝ። 1 ኪሎ ይሄንን ካረኩኝ ሩብ የሚያክል ሰልፈሪዝንግ ፍላወር ቀላቀልበታለሁ ማለት ነው። ዘይት አለኝ እዚህ ጋር። ወደ አሰራሩ ያው አሰራራችን በየቤታችን የተለያየ ሊሆን ይችላል። እኔ ቤት እንዴት እንደምሰራ ወደ አብረን እናያለን። ቅመሞቻችንን፣ ስኳሩን፣ ጨውን ቦላችን ላይ እንገለብጣለን። የፈረንጅ እርሾአችንን እናደርጋለን። ትንሽዬ ደስ ያለ ውሃ እናረጋለሁኝ። ትንሽዬ ዘይት አረጋለሁ። ከዛ በደንብ እናደባልቀዋለን። እስኪሟሟልን ድረስ እናደባልቀዋለን። እንደዚህ በደንብ ካዋሃድነው በኋላ ኩፍ እስከሚል ምናምን ያልጠበቀውም እዚህ ላይ ዱቄቴን ንፍት አደርጋለሁ ማለት ነው። ዱቄቴን በዚህ መልኩ ንፍት አድርጌያለሁ። አሁን በደንብ እናቦካዋለን ማለት ነው። አሁን ከእርሾአችን ጋር እያዋሃድን ለስ ባለ ውሃ ምን ፈልገው አይነት እስኪመጣልን በደንብ ሽታ አድርገን እናቦካለን። እሺ ተመልካቾቼ ተመልሼ መጣሁኝ። በደንብ አብኩቻለሁኝ። በደንብ አሽቻለሁኝ። አሁን ይበቃዋል። እንደዚህ ራሱ ሲደርስ በደንብ ነው ያሸሁት እስከማለከልክ ራሱ ከእጃችን ልቅቅ ያደርግልናል። በኋላም ስንሞለሙለው እንዳያስቸግረን አሪፍ ነው። እንደዚህ ሽቀላላ በጣም ላላ ያላለ እንደዚህ አሪፍ ነው። አሁን ጠራርጌ ሳህኔን ሞቅ ያለ ቦታ አረጋውና ኩፍ ሲል ደግሞ እንገናኛለን ማለት ነው። እንደዚህ ከላዩ ላይ ደግሞ ያልተፈጨ ጥሬ ጥቁር አዝሙድ እንዲህ ከላዩ ንስንስ እናረግበታለን ማለት ነው። እሺ ተመልካቾቼ ተመልሼ መጥቻለሁ። አሪፍ ኩፍ ብሎልኛል። አንዴ ኩፍ ሲል መልሼ በሁለተኛው ነው አሁን ደርሷል ማለት ነው። ሊጤ ኩፍ እስከሚል ድረስ እዚህ ጋር የሰላጣ ቅጠሌን ጥጥብ አድርጌ አዘጋጅቻለሁኝ። እንግዲህ በስደት ሀገር ያው ኮባ ስለማናገኝ በኮባ ምትክ ያው እንግዲህ ይሄን ማያቅ ያለ አይመስለኝም። በስደት ሀገር በሰላጣ ቅጠል ለመንጋገረው አሁን ሙልሙላችንን እንሞለሙላለን ማለት ነው። እንዲህ ሙልሙል እያደረግን እንግዲህ እንዲያደርገን ሰላጣ ቅጠላችን ላይ ሽፍን እናደርጋለን ማለት ነው። እንደዚህ የሞለሞለን የተቆራረጠብንን ደግሞ እንደዚህ ለሁለት ከላይም ከታችን ሽፍን እያደረግን መጋገሪያችን ላይ
እንደረድራለን ማለት ነው። በእንደዚህ መልኩ የሙልሙልን አዘጋጅተን እንገናኛለን ማለት ነው። እሺ ተመልካቾቼ ተመልሼ መጣሁኝ። ይሄው በዚህ መልኩ ሙልሙዬ ጠቅልዬ ጨርሻለሁኝ። አሁን ኦቭኔን 180 ላይ ለኩሻለሁኝ። ከከትና ሲበስል የምንገናኝ ይሆናል ማለት ነው። እሺ ተመልካቾቼ አውጥቼዋለሁ። ይበቃዋል፣ ትኩስ ነው። በረድ ሲል ቀስ ብለን እንልጠዋለን ማለት ነው። ልጠን አጥልተን ግን አሁን ይብረድ፣ ያቃጥላል። ልጠን መሰዋችን ላይ አድርገን እንገናኛለን። እሺ ተመልካቾቼ በዚህ መልኩ አቅርቤ የሰላጣ ቅጠሌን ከላዩ ላይ ጽድት አድርጌ አንስቼ ቆንጆ ሙልሙል ሆኖልኝ መጥቻለሁኝ። እንግዲህ አውደ ዓመት ሸተናልኛ። እናንተም እንደዚህ ኮባን ባይገኝ በሰላጣ ግግር አድርጋችሁ አውደ ዓመት አሸትቱ እላለሁኝ። ዓመት ያድርሰን፣ የከርሞ ሰው ይበለን፣ ሀገራችንን ሰላም ያደርግልን። እንግዲህ ከወደዳችሁት ለሌሎች ሼር አድርጉ። ሰብስክራይብ ያደረጋችሁ ሰብስክራይብ አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር በያለንበት ይጠብቀን። መልካም አውደ ዓመት፣ መልካም ቡሄ። ቻው ባይ ባይ።